ሃሌሉያ። በትክክል ለማምለክ የመጣችሁ ትመስላላችሁ። ስለዚህ ከፍ ያለ ምስጋና እንደገና ሃሌሉያ ሃሌሉያ። የእግዚአብሔር ቃል ሲናገር ምን ይላል? የአሕዛብ አማልክት ጣዖታቶች ናቸው፣ ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም ይልና የሚያመልኳቸው እንደነሱ ናቸው ይላል። አንድ መርህ ነው የሚናገረው። እግዚአብሔርን የሚያመልክ ህዝብ ወደ እርሱ ክብር ይለወጣል። አሜን። ስታመልኩ ከውርደት ወደ ክብር ትሻገራላችሁ። ከደዌ ወደ ጤንነት ታልፋላችሁ። አሜን። ከጉስቁልና ወደ ከፍታ ትነሳላችሁ። አሜን። ለዚህ ነው የእግዚአብሔር ቃል ሲናገር አንተ ታመልከኛለህ፣ እኔም እህልና ውሃህን እባርካለሁ፣ በሽታንም ከድንኳንህ አረቃለሁ። ጌታ ስሙ ይባረክ። እኔ ሳመልከው በሉ እስኪ፣ እግዚአብሔር ጀርባዬን ይባርካል፣ ፊቴን ይባርካል፣ ዛሬን ይባርካል፣ ነገዬን ይባርካል። የእኔ ስራ ምንድን ነው ማለት ነው? ማምለክ ነው። ጌታ ስሙ ይባረክ። ማምለክ ነው። ነቢዩን ዮናስን ሲጠይቁት ስራ ምንድን ነው ሲሉት፣ እኔ ሰማይና ምድርን የፈጠረውን እግዚአብሔርን ማምለክ ስራዬ ነው አለ። እንጀራዬ ነው ማለት ነው። ሃሌሉያ ሃሌሉያ። ይሄ ሰው አስቀድሞ ገና አዲስ ኪዳን ሳይመጣ የገባው ሰው ነው። ለምን እንደተፈጠረ ለምን እንደተሰራ የገባው ሰው ነው። ስራ ምንድን ነው ሲባል እኔ ሰማይና ምድር የፈጠረውን ማምለክ ስራዬ ነው። ሃሌሉያ። እስኪ ስራዬ ማምለክ ነው የሚል ሰው ደስታውን ለአምላኩ ለእግዚአብሔር። ሃሌሉያ ሃሌሉያ። እርሱን ማምለክ ስራችን ነው። ለሱ መስገድ ስራችን ነው። ለሱ ደስታ መኖር ስራችን ነው። ለሱ ክብር መኖር ስራችን ነው። ሌላ ዕዳ የለብንም። ሌላ ሸክም የለብንም። ሌላ ኃላፊነት የለብንም። ሃሌሉያ ሃሌሉያ። እናመልክሃለን፣ እናከብርሃለን። አንተን በማምለካችን ደስ ይለናል። አምላካችን እግዚአብሔር ደስተኞች ነን። ሃሌሉያ። ስሙ ለዘላለም ይባረክ። እንኳን ለዚህ የአምልኮ ቀን አደረሳችሁ። ጎናችሁ ያለውን ሰው እንኳን ለዚህ ቀን አበቃህ በሉት። እንኳን በቅዱሳን ማህበር ለመገኘት አበቃህ በሉት። እንኳን ደስ ያለህ በሉት። ሃሌሉያ ሃሌሉያ። ስሙ ይባረክ። ተባረኩ ተባረኩ። እግዚአብሔር ይባርካችሁ። ያው ሁሌ እንደምላችሁ እግዚአብሔርን ለማምለክ መገኘት ተባረኩ። ቁጭ በሉ። እግዚአብሔርን ለማምለክ መገኘት መታደል ነው፣ መታደል ነው። እንዲህ ካለ ስብሰባ አለመጉደል መታደል ነው። ከእግዚአብሔር ጉባኤ የእግዚአብሔር ልጆች ሁሉ በእግዚአብሔር ፊት ለመታየት የሚመጡበት ጉባኤ። እግዚአብሔር ስሙ ይባረክ። ከመንከራተት ያረፉ፣ ከኃጢአት ቀንበር ነፃ የወጡ፣ ከገሃነም እሳት የተረፉ ቅዱሳን አምላካቸውን ሊያመሰግኑ ክብር ሊሰጡት በሚሰበሰቡ ጊዜ መገኘት መታደል ነው። መጽሐፍ ቅዱስን ስታነቡ ምስጉን ነው ከተባለው ነገር ውስጥ አንዱ በእግዚአብሔር ጉባኤ የሚገኝ ሰው ነው፣ በሕዝቡ ጉባኤ። ጌታ ስሙ ይባረክ። ከዚህ ቁጥር ስለተካተትን ጌታን ማመስገን አለብን። እዚህ ቁጥር ስለተካተትን ምንም ላይ መስለን ይችላል ማለት ጀስት ጊዜው ስለተመቸን አይደለም፣ ወይም ስለፈቀድን ሳይሆን እግዚአብሔር ስለመረጠን ነው። ምን ያህል የእግዚአብሔር ጉባኤ የከበረ እንደሆነ ለማወቅ በማን ስም እንደተሰበሰበና በምን ደም እንደተጠራን ማወቅ ነው የሚያስፈልገው። እዚህ የተሰበሰብን ሁሉ በከበረው በጌታ በኢየሱስ ክርስቶስ ደም የተቀደስን ነን።
ከዓለም የተለየን ነን። እግዚአብሔር የሚያቀን እንደዛ ነው። የክርስቶስ አካል ነን። እግዚአብሔር ስሙ ይባረክ። የእግዚአብሔር ማህበርም ነን። እግዚአብሔር የሚያቀን በዚህ ነው። እግዚአብሔር በቅዱሳን ማህበር ቆመ ወይም በኤሎሂሞች ማህበር ቆመ ይላል። እግዚአብሔር ሁልጊዜ በቅዱሳኑ በሃያላኑ ማህበር ነው ያለው። ጌታ ስሙ ይባረክ። ይሄ የሃያላን ማህበር ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ለምንድነው ሁሌ የምናገረው? ክብር እንድትሰጡት ማለት ነው። በዚህ ዘመን ብዙ ሰዎች በንጹህ ልብ እግዚአብሔርን ለማምለክ ከመሰብሰብ እየጎደሉ ነው። ትንቢት ከሌለ፣ ፈውስ ከሌለ፣ እጅ መጫን ከሌለ እና ትልልቅ ማስታወቂያዎች ካልተነገሩ በሚቀጥለው ሳምንት የጋብቻ ብሬክ ስሩ፣ የገንዘብ ብሬክ ስሩ፣ የምናምን ብሬክ ስሩ ካልተባለ ሰው ወደ እግዚአብሔር ቤት ለመሄድ የማይነሳበት ጊዜ ነው። ስለዚህ አገልጋዮች ሁል ጊዜ ባይሰጣቸውም ትንቢት ይናገራሉ ማለት ነው። ግን እናንተ ወዳችሁ ፈቅዳችሁ የተመረጣችሁት ለምን እንደሆነ የተጠራችሁት ለምን እንደሆነ ገብቷችሁ ልታመልኩት ስትመጡ እግዚአብሔር ሌላውን ሁሉ ያስከትልላችኋል። ከቃሌ ነው ያለው። ቃሉ ማለት ማምለኩ ማለት ነው። አምልኩኝ ነው ያለው አይደለ? ከቃሌ ወደ ቀኝም ወደ ግራም ባትል እነዚህ በረከቶች ሁሉ ምን ይሉሃል? አንተ ትከተላቸዋለህ ነው የሚለው? ትፈልጋቸዋለህ ነው የሚለው? ያገኝሁማል ይላል። They will overtake you ነው የሚለው። እንዲያውም ያሸንፉሃል ማለት ነው። ይወስዱሃል። በረከት ራሱ ይከብሃል በጌታ በኢየሱስ። እንደዛ ነው የሚለው። ስናመልከው አእምሯችን ይባረካል። አእምሮ ራሱ የሚያመልክ ሰው አእምሮ እየተባረከ ነው የሚሄደው። የሚያመልክ ሰው ጤንነት ስጋ ይባረካል። የሚያመልክ ሰው ቁሳዊም ነገር ሳይቀር ይባረካል። ይሄ መለኮታዊ ቃል ኪዳን ነው። ዝም ብላችሁ ስታመልኩት እግዚአብሔር በረከት በሕይወታችሁ ይፈሳል። ክብር ለጌታ ይሁን። እንግዲህ ወደ ዛሬው የእግዚአብሔር ቃል እንሄዳለን። ባለፈው የመጀመሪያው ሽፍት ላይ ፓስተር አረጋ ወደ እኔ ጩህ በሚል ርዕስ የእግዚአብሔርን ቃል አካፍሎናል። ሁለተኛው ሽፍት ላይ የነበራችሁ ካላችሁ የኃይለኛ ጸሎት ሚስጥር የሚል ተካፍለናል። ስለዚህ ሚዲያ ላይ ተከታተሉት፣ በጣም አስፈላጊ ነው። ለመሆኑ ኃይለኛ ጸሎት የሚባል አለ ወይ ብለን መጽሐፍ ቅዱስ ላይ የጸሎትን ኃይል እንዴት እንዳሳየን ተመልክተናል። በተለይ የኤልያስ ጸሎት ኃይለኛ ተብሎ ተጠቅሷል። የቅዱሳን ጸሎት በስራዋ እጅግ ኃይል ታደርጋለች። እጅግ ኃይል የምታደርግ የቅዱሳን ጸሎት ደግሞ ሰማይን ትከፍታለች፣ ሰማይን ትዘጋለች። በማቴዎስ ወንጌል ምዕራፍ 18:18 ላይ ይሄ ለሁላችን የተሰጠ እንደሆነ ተመልክተናል። ኃይለኛ ጸሎት መጸለይ እንደምንችል ማለትም የሚከፍት የሚዘጋ የሚያስር የሚፈታ ጸሎትን መጸለይ እንደምንችል ማቴዎስ 18:18 ላይ በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል የሚለውን ተመልክተናል። የምታስሩት የሚለው የምትፈቅዱት፣ የምትከለክሉት፣ የምትገድቡት እንዳይሆን የምታዙት ትክክል አይደለም የምትሉት ሁሉ በሰማይ ትክክል አይደለም ይባላል። አይሁን የምትሉት አይሁን ይባላል በሚል ተመልክተነዋል። እና እንግዲህ ይሄ ማሰር የሚባለው መገደብ፣ በቁጥጥር ስር ማዋል፣ መፍረድ፣ መከልከል የሚል እንደሆነ ከሌላም ቨርዥን መጽሐፍ ቅዱስ አይተን በደንብ አይተነዋል። ለማስታወስ ነው እንግዲህ ወደ ተባረከ ጊዜ መተናል። ጌታ ስሙ ይባረክ። ቃሉን እያስታወስን ወደምንማርበት በጣም የታደልን ነን። እግዚአብሔር ስሙ የተባረከ ይሁን። መፍታት ማለት ደግሞ ትክክል ነው ብሎ ማወጅ፣ ይለቀቅ ማለት፣ ይደረግ ማለት፣ መፍቀድ። ስለዚህ አንድ ሰው ምድር ላይ ሆኖ የጸሎትን ኃይል ከገባው ማሰር ይችላል፣ መፍታት ይችላል፣ መልቀቅ ይችላል፣ መከልከል ይችላል። የቤቱን ጉዳይ፣ የቤተክርስቲያን ጉዳይ፣ የአገርን ጉዳይ ስንመለከት ኤልያስ የአገርን ጉዳይ ነው የፈታውም ያሰረውም የቆለፈውም የከፈተውም በጸሎት ነው ያን ያደረገው። ሲጸልይ ብሉይ ኪዳን ላይ ያየነው መጀመሪያ ላይ ካፌ ቃል በቀር ነው የሚለው ብለናል። ግን ጸልዮ ነበር ብለን
የሚጸልይ ሰው ወይም እንዲህ ኃይል ያለው ጸሎት ደግሞ ምን አይነት ጸሎት ነው የሚለውን ተመልክተናልና ሚዲያው ላይ በደንብ ተከታተሉት። የማቴዎስ ወንጌል ምዕራፍ 16 19ን ጠቅሰናል። በዛው ውስጥ ጸሎት ቁልፍ እንደሆነ የመክፈቻና መዝጊያ እንደሆነ ተመልክተናል። ስለዚህ የማይጸልይ ሰው አክሰስ የለውም። አንኳኩ በምን? በጸሎት። አንኳኩ የሚለውን በተን ተጫኑ ብላችሁ በአሁኑ ጊዜ መናገር ትችላላችሁ። ቁልፍ ነው ማለት ነው። ኢትስ ኤ ኪ። እግዚአብሔር ወዳያዘልን የበረከት ክልል መግቢያ ነው። አንድ ሰው ሳይጸልይ እግዚአብሔር የተናገረውን የተስፋ ቃል ሁሉ ሊያገኝ አይችልም። አንድ ሰው ሳይጸልይ መብላት ይችላል ብለናል። ሳይጸልይ መጠጣት ይችላል። ሳይጸልይ አየር መተንፈስ ይችላል። ሳይጸልይ ሄዶ አርሶም መግባት ይችላል። ምክንያቱም የሰማዩ አባታችን እግዚአብሔር ለአሕዛብ ሳይቀር የሚያደርግላቸውን ማንም ሰው ሊሆንለት ይችላል። ድንገት አደጋ ቢደርስበት እግዚአብሔር ሆይ ከዚህ ነገር አውጣኝ ቢለው የሥጋ ለባሽ ሁሉ አምላክ ያን ጸሎት ሰምቶ ሊያወጣው ይችላል። ነገር ግን በልጁ በኢየሱስ ክርስቶስ ተሰርቶ ያለቀውን በሰማያዊ ስፍራ የተቀመጠውን ለእያንዳንዳችን የክብር ፍጻሜ የተዘጋጀውትን በረከቶች ለመውሰድ ግን ማንኳኳት ይጠይቃል። ለምሳሌ ብለናል፣ መንፈስ ቅዱስ መሞላት፣ በመቀባት የእግዚአብሔር ቃል ፍች ብርሃን ማግኘት፣ በእግዚአብሔር ቃል ውስጥ የተጻፈውን የጸጋ ስጦታ ወይም ልዩ ልዩ ጥበብን ማግኘት፣ ሰማያዊውን ረዴት አግኝተን የተጠራንበትን መልካም ጥሪ መፈጸም። እነዚህ ነገሮች ዝም ብለን ቁጭ ብለን የሚመጡ እንደ ዝናብ የሚወርዱ ነገሮች ሳይሆኑ ስናንኳኳ የሚከፈቱልን፣ ስንጠይቅ የሚሰጡን፣ ስንፈልግ የምናገኛቸው ነገሮች ናቸው። ይህን የማናደርግ ሰዎች መቶ የታወቁ ነቢያት ትንቢት ቢተነብዩብን ሊሆን አይችልም። ዩ ሃቭ ቱ አስክ። ምን ብለናል? ኤልያስ እንኳን ሊሰጠው ፈልጎ ምን እንድሰጥህ ከመሄዴ በፊት ጠይቀኝ አለው። መጠየቅ ሕግ ነው፣ መጸለይ ሕግ ነው። ዩ ሃቭ ቱ ግድ ማድረግ የሚገባችሁ ጉዳይ ነው። ይህን ባለፈው ሳምንት ብየዋለሁ። ለክለሳ ነው፣ ከዛሬው ጋር እንዲያያዝልኝ ስለፈለግኩ ነው። ስለዚህ ትክክለኛ ተግባራዊ መገለጫው የኤልያስ ጸሎት ነው ብለን ተመልክተናል። ከዛ ኢየሱስ እንዴት እንዳስተማራቸው የኃይለኛ ጸሎትን ምስጢር ከኢየሱስ ክርስቶስ ትምህርት አይተናል። እንግዲህ እንዲህ ጸልዩ ነው ያላቸው እንጂ ይሄን ጸልዩ አላላቸውም ብያቸዋለሁ። ማለትም ፓተርን ነው ያሳያቸው፣ የጸሎትን ፓተርን። ጸሎት ሞቲቭ ምን መሆን እንዳለበት፣ ዝግጅቱ ምን መሆን እንዳለበት፣ ጸሎታችን ውስጥ የጸሎታችን ኃይለኛ ጸሎት እንዲሆን ጸሎታችን ምን አይነት ዝንባሌ አቲቲዩድ ልንይዝ እንደሚገባን፣ ሪሌሽንሽፓችን ምን ያህል ወሳኝ እንደሆነ ተመልክተናል። እዛ ላይ ተመልከቱ። ዛሬ ደግሞ እዛው ጋር የተያያዘ ብዙ ሩቅ ያልሆነ ግን ወሳኝ ነገር እንካፈላለን። የዛሬው ርዕሴ የጸሎት መልስ ደንቃራዎች የሚል ነው። ጥሩ ቃል አይደለም፣ ኔጌቲቭ ነው። ግን ፖዘቲቭ ወደ ህይወታችሁ ይመጣል። የጸሎት መልስ ደንቃራዎች። ለምን? ደንቃራዎችን ካስወገድን፣ እንቅፋቶች ለማለት ነው፣ እሱን ካስወገድን ከዛ ወደ በህይወታችን አዲስ ነገር መምጣት ይጀምራል። ብዙ ሰዎች ጸሎታቸው መልስ የሚያመጣላቸውን ሰዎች ህይወት በማየት የእነርሱን መልስ የለሽ የጸሎት ህይወት ሲመለከቱ ጥያቄ ይፈጠርባቸዋል። ለምንድን ነው የእኔ ጸሎት መልስ የማያገኘው? የእንትና ጸሎት ግን ተሎ መልስ የሚያገኘው ለምንድን ነው የሚል ጥያቄ በአእምሯቸው ይመላለሳል። አንዳንዴም ባፋቸው ይጠይቁታል። ይሄ ደግሞ በጊዜ ሂደት እግዚአብሔር ለአንዳንዱ ጸሎትን የሚመልስ ለአንዳንዱ ደግሞ ጸሎትን የማይመልስ አይነት አምላክ እንደሆነ የሚመስል መረዳት ወይም ኮንቪክሽን በውስጣቸው ማሳደር ይጀምራሉ። እግዚአብሔር በስጋ ለባሽ መካከል የሚያደላ ወይም በልጆቹ መካከል የሚያደላ እንደሆነ ማሰብ ይጀምራሉ። ግን ጴጥሮስ ሲናገር እግዚአብሔር በሰው ፊት ምን አይልም? አያደላም። እግዚአብሔር በፍጹም አያደላም። ለዚህ ነው ትምህርት የሚያስፈልገን። ለእንትና የተደረገው ለእኛ እንዲደረግ ነው። መጽሐፉም የተጻፈው ለዛ ነው። የሳራ የአብርሃም ታሪክ የተጻፈው እኔም እንደነሱ ብከተለው፣ እንደነሱ ባምነው፣ እንደነሱ ብታመነው ለእኔም ያደርግልኛል እንድል ለትምህርቴ ነው የተጻፈው። ለምን? ልዩነት የለምና ይላል መጽሐፍ ቅዱስ።
ጌታ ስሙ ይባረክ። እስኪ በሉ ልዩነት የለም በሉ እስኪ። ነገር ግን ለምምዳችን ልዩነት ያለ ወደሚመስል ነገር ያመጣናል። አንድ ቤት ውስጥ ያሉ ሁለት ሰዎችን ተውና ሁለት ተመሳሳይ በተመሳሳይ ቀን ተመሳሳይ ዝርያ ያላቸውን የተለያየ ምግብ መገባቸው ነገ ውጤቱ የተለያየ ነው የሚሆነው። ስለዚህ የህይወታችን ልምምድ ከመጀመሪያው ከመረዳታችን ይመነጫል። የተለያየ መረዳት ካለን የተለያየ ልምምድ ይኖረናል። የተለያየው ልምምድ ደግሞ የተለያየ ፍሬ ያፈራል ማለት ነው። ያለ እውቀት ልምምድ አይመጣም። ያለ ልምምድ ፍሬ አይመጣም። የተረዳነውን ነው የምንኖረው፣ ያወቅነውን ነው የምንኖረው። ስለዚህ እውቀት ወሳኝ ነው ማለት ነው። ዛሬ የምንካፈልበት ምክንያት ምንድን ነው? የጸሎታችን ያለመመለስ ምክንያት እንቅፋቱ ምንድን ነው የሚለውን ካወቅነው እነዛን እንቅፋቶች ከጸሎት ህይወታችን ላይ ነቅለን እንጥላቸዋለን ማለት ነው። ክብር ለጌታ ይሁን። ከዚህ የተነሳ ብዙ ሰዎች ጸሎት የሚባል ጉዳይ ሲነሳ ጸሎታቸው የማይመለስ ከመሆኑ የተነሳ እንደ እዳ ይቆጥሩታል። ደስታ ይሰማቸውም፣ የሃይማኖት ግዴታ አይነት ስሜት ብቻ ይሰማቸዋል። ለምን? ቢጸልዩ መልስ አይጠባበቁም። ስለዚህ ጸሎት ህይወታቸው የሚደሰቱበት ኢንጆይብል ሳይሆን መከራ ይሆናል፣ የሃይማኖት ግዴታ ይሆናል። የሚመለስ ጸሎት ውስጥ ስትገቡ ጸሎት ደስታ እንጂ ግዴታ አይሆንባችሁም። ክብር ለጌታ ይሁን። ዛሬ ወደዛ ህይወት እንድትገቡ እግዚአብሔር ብርሃን ያመጣላችኋል። ውጤታማ ጸሎት ጸልየን መልስ ከምናገኘው በላይ ጥቅም አለው። ውጤታማ ጸሎት መጸለይ ጸልየን የጸለይነውን ነገር ከማግኘት ባሻገር ጠቃሚ ነገር አለው። ያም ከእግዚአብሔር ጋር ያለንን ግንኙነት የጠለቀ እና የጠበቀ ያደርግልናል። ጸሎታችን የሚመለስ ሲሆን ከእግዚአብሔር አምላካችን ጋር ያለው ግንኙነት ጥልቅና ጥብቅ ይሆናል። ኢንቲሜሲያችን፣ በእርሱ ላይ ያለን መደገፍ፣ ለእሱ ያለን እውቀት፣ ለእሱ ያለን መረዳት በጸሎት መልሳችን እየጠለቀ ይመጣል። የጸሎት ማይመለስለት ሰው ከእግዚአብሔር ጋር ያለው ግንኙነትና ትውውቅ ጥልቅ አይደለም፣ ላይ ይሆንበታል። ጸሎት ለምሳሌ በጣም እርካሽ የሆነ ጸሎት ልንገራችሁ። ለምሳሌ መኪና ስጠኝ በጣም ርካሽ ጸሎት ነው። ይሄን ርካሽ ጸሎት ጸለይን፣ መኪና አገኘን፣ በጣም እንደነቃለን። አንዳንዴም ያው መተን መሰክራለን። ልክ ነው፣ በገንዘቤ መግዛት ያልቻልኩትን እግዚአብሔር በታምራት ካደረገልኝ ለመሰክር ይገባኛል፣ እግዚአብሔር ላከብር ይገባኛል። ግን ከዛን ቀን በኋላ በትክክል ስጸልይ፣ በጥሩ ሞቲቭ ጸልዬ ከሆነ፣ ትክክለኛ መንገድ ተጠቅሜ ከሆነ ቀጥሎ ያለው ከእግዚአብሔር ጋር ያለኝ ግንኙነት ይቀየራል። ታምሜ ለፈውስ ጸልዬ በትክክለኛው መንገድና ሞቲቭ መነሻ ከሆነ የጸለይኩት ስፈወስ፣ አሁን የእምነቴ ደረጃ ወደ ሌላ ሌቭል ይሻገራል። ከእግዚአብሔር ጋር ያለኝ ግንኙነት ወደ ሌላ ደረጃ ይሻገራል። ከፈውሱ የተሻለው ነገር ደግሞ እሱ ነው። ጸለይኩ፣ አልሆነም። እግዚአብሔር ካልረዳችሁ ሲደጋገም ከእግዚአብሔር ጋር ያላችሁን ህብረት ያላላባችኋል። ስለዚህ ይሄ በፍጹም ችላ ልንለው የማይገባ ነገር ነው። የጸሎት ህይወት መልስ ማለት ነው። ክብር ለጌታ ይሁን። በማይመለስ የጸሎት ህይወት መኖር ለመንፈሳዊ ህይወት አደጋ ነው። በማይመለስ የጸሎት ህይወት መኖር ለመንፈሳዊ ህይወት አደጋ ነው። አንድ ጸሎት ላይመለስልን ይችላል። እኔ ስለ አንድ ጸሎት አይደለም የምናገረው። ለምሳሌ የሆነ ነገር ጠይቄ እንደጠየቅኩት እግዚአብሔር ላያደርግ ይችላል። እሱን ሳይሆን የጸሎት ህይወቴ በአጠቃላይ የማይመለስ ከሆነ ግን መንፈሳዊ ህይወቴ አደጋ ላይ ነው ያለው። ብዙ ነገሬን ይሸረሽርብኛል። ቀጥሎ ወደ ቅድስናዬ ይገባል። ቀጥሎ ወደ ታማኝነቴ ይገባል። ቀጥሎ ወደ መሰጠቴ ይገባል። የጸሎት መልስ እያገኘ የሚኖር ሰው ከእግዚአብሔር ጋር ያለው ግንኙነትና የጸሎት መልስ የማያገኝ ሰው ያለው ግንኙነት የተለያየ ነው። ጥያቄ ሊፈጠርባችሁ ይችላል። ከምትጠይቁ ማስተካከል ነው የሚሻለው። ግልጽ ነው እያልኩት ያለው? ማስተካከል የተሻለ ነው። እንዲህ ከሆነ እንደዚህ ነው፣ እንደዛ አትበሉ፣ አስተካክሉ። አሁን ቀጥሎ ምላቸውን ነገሮች እግዚአብሔር ይመስገን ከመፍትሄው ጋር ነው የምናገረው።
ለምንድነው ጥያቄ መፈጠረው? ቀጥሎ መላቸው ነገሮች ዋጋ እንደሰጡት ነው እንጂ ለሌላ አይደለም። ስለዚህ አሁን በጸሎት መልስ ሳያገኝ ሁለት አመት ሶስት አመት ስለ አንድ ጸሎት አይደለም። አንድ ሰው ለምሳሌ መካን የሆነ ሰው አምስት አመት ጸልዮ ላይመለስለት ይችላል፣ ግን ሌሎች ጉዳዮቹ ብዙዎች ሊመለሱለት ይችላል። በሌሎች ጉዳዮች መመለስ ግንኙነቱ ከጌታ ጋር ጥብቅ ይሆናል። ይብን ዞ በዚህ ጉዳይ የጸሎት መልስ ባያገኝም ማለት ነው። ከኔ ጋር ናችሁ? ነገር ግን እየጸለየ ምንም መልስ ማያገኝ አይነት ሰው ከሆነና ዝም ብሎ ሚኖር ሰው ከሆነ ሰው ነው፣ ሁላችንም ሰዎች ነን። ጥያቄ ይፈጠርብናል። መጨረሻ ላይ ከባድ ጥያቄዎች ይፈጠሩብናል። ስለዚህ እኔን ሳይሆን እኔ ለጥያቄያችሁ ነው መልስ ለመስጠት የቆምኩት። ጌታ ስሙ የተባረከ ይሁን። ስጠይቅ የራሳችሁን ጥያቄ ነው እየጠየቅኩ ያለሁት። ስለዚህ የጸሎት ደንቃራዎች ስንል ጸሎታችን መልስ እንዳይኖረውና ፍሬ እንዳያፈራ የሚያደርጉ ነገሮች ናቸው። የጸሎት ደንቃራዎች የምንላቸው ጸሎታችን ፍሬ እንዳያፈራ መልስ እንዳይኖረው፣ በጸሎት ሕይወታችን ፍሬ እንዳይኖረን የሚያደርጉ እንቅፋቶች ማለታችን ነው። የጸሎት መልስ እንቅፋቶች ባጭሩ ቃል ማለት ነው፣ ይህን ማለታችን ነው። ደንቃራ ያልኩት ምንድን ነው ግን አሰናካይ ስለሆኑ ነው። ከፊታችሁ ድንጋይ ቢኖርና ሳታዩት ቢመታችሁ ተሰነካክላችሁ ትወድቃላችሁ። የሚጠልፍ ነገር ቢኖር እና የጸሎት ሕይወታችን ላይ ደግሞ ጠላፊዎች አሉ፣ እነሱ መወገድ አለባቸው። ዛሬ ይሁን አሜን። ከኔ ጋር ናችሁ ሁላችሁም? ስለዚህ ጸሎት አስደሳች ልምምድ የሚሆነው ሲመለስና ፍሬውን መብላት ስንጀምር ነው። ክብር ለጌታ ይሁን። ሲመለስና ፍሬውን መብላት ስንጀምር ነው። አንዳንድ ጊዜ በስሜት ወይም ምናልባት ይሆን ይሆናል በሚል ወደ ጸሎት ቦታዎች በግሩፕ መጸለይ፣ በቤት መጸለይ፣ በቸርች መጸለይ በጣም ልናዘውትር እንችላለን። ከተወሰነ ጊዜ በኋላ ግን መልስ ከሌለው እያቆምን እንሄዳለን። ብዙ ጊዜ እኛ በስሜት በእውቀት ሳይሆን በመረዳት ሳይሆን አንድ ነገር እንዴት እንደሚሰራ በማወቅ ሳይሆን በስሜት የመኖር ባህል አለን። እሱ እንዲሻር ነው እውቀት እየመጣ ያለው። ጌታ ስሙ ይባረክ። ስሜት ጸሎትን አይመለስም። ለዛ ነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እንዴት እንደሚጸልዩ ያስተማራቸው። ሃሌሉያ። የጸሎትን ኃይል ከገባን መጀመር አለብን። እንግዲህ በዚህ ቤተክርስቲያን በየሴሉም ፕሬየር ቼን አለ። በዛ እንግዲህ ውጤታማ ጸሎት ይመጣል ማለት ነው። ከማይታየው ከሁሉ ከፍ ካለውና ከሚልቀው ከኛ ሁሉ በላይ ከሆነው ከእግዚአብሔር አምላክ ጋር የሚኖረን የጸሎት ህብረት አንዳች ነገር ይዞልን ካልመጣ ጸሎት ራሱ መልካም እድልና በረከት መሆኑ ቀርቶ ሃይማኖታዊ ቀንበር ይሆናል። ከፍ ካለው ከእግዚአብሔር ጋር፣ ሁሉን አዋቂ ከሆነው ከእግዚአብሔር ጋር፣ ሁሉን ቻይ ከሆነው ከእግዚአብሔር ጋር ህብረት የምናደርግበት ጸሎት ምላሽ የሌለው ከሆነ በረከት መሆኑ ቀርቶ የደስታ ምክንያት መሆኑ ቀርቶ መልካም እድል መሆኑ ቀርቶ መሰናከያ ሊሆን ይችላል። አንኳኩ ይከፈትላቸዋል፣ ጠይቁ ይሰጣቸዋል፣ ፈልጉ ታገኛላችሁ። ልዩነት የለም። ጌታ ስሙ ይባረክ። እስኪ በሉ ልዩነት የለም በሉ። እስኪ ባይጠራኝ ነው ባይለኝ ነው በዛ ነው በዚህ ነው አትበሉ። ጌታ ኢየሱስ ክርስቶስ የሚያንኳኳ ሁሉ ነው ያለው። አበበ ከበደ አላለም። ክብር ለጌታ ይሁን። አሜን ነው። ስሙ ይባረክ። እስኪ ከፈትልኛል በሉ። እስኪ እኔ ባልሆነ ቁጥር አይ በበቂ ሁኔታ ባልጸልይ ነው ምለው፣ ባልሆነ ቁጥር በደንብ ባላንኳኳ ነው ነው ባይኖር ነው አልልም። አሁን አንዳንድ ቤት ሂዳችሁ ስታንኳኩ ትመቱታላችሁ፣ ትጨምራላችሁ። ጸጥ ካለ መጨረሻ ላይ ምንድን ነው የምትሉት? ሰው ምን ባይል ነው? እኔ ግን ጌታ አለ ብዬ አምናለሁ። ስለዚህ ማንኳኳቴን እቀጥላለሁ በሉ እስኪ። አይ በደንብ በሏ፣ ማንኳኳቴን እቀጥላለሁ። ፈቃዱ መሆኑን ማለት ለሁሉ ለመስጠት ለእኔም ለመስጠት ፈቃዱ መሆኑን ባወቅኩት ነገር ላይ ከማንኳኳት ወደኋላ አይደለም። ክብር ለጌታ ይሁን። ስለዚህ ጸሎት አስደሳች ልምምድ የሚሆነው እንደዚህ አምናችሁ መልስ ማግኘት ስትጀምሩ፣ በሁሉ ጉዳይ ለማመን እየቀለላችሁ ይመጣል። አንዱ መልስ ሌላ እምነት ይዞላችሁ ይመጣል።
አንዱ የጸሎት መልስ ለሌላ ጸሎት መልስ እምነት ይዞላችሁ ይመጣል። ህይወትን በጣም ያቀልላችኋል ማለት ነው። ክብር ለጌታ ይሁን። የማይመለስ ጸሎት ግን የሚጸልየውን ሰው ለከፋ አደጋ ያጋልጠዋል፣ ወይ በጣም ግብዝ ሃይማኖተኛ አስመሳይ ሰው ያደርገዋል። እና በዚህ ምክንያት ደግሞ ከሁለት ዓለም የጎደለ ያደርገዋል። ወይ በእግዚአብሔር ዓለም ያልተሳካ፣ ወይ በዚህኛው ዓለም እንዳይሳካ ሃይማኖተኛ ነው። በእግዚአብሔር ዓለም እንዳይሳካ በእምነት በጸሎት መልስ ኃይል የሚያደርግ አይደለም። እምነት የሚገለጠው በጸሎት ነው። ያለ ጸሎት እምነት ኃይል የለውም። በጸሎታቸው ብዙ ምስክርነት ያመጡ ሰዎች ዕብራውያን ምዕራፍ 11 ላይ አይተናል። በእምነታቸው እምነታቸው ግን የሰራው በጸሎት ነው። ኤልያስ ሰማይን የዘጋው በእምነት ነው፣ ግን እምነት የተገለጠው በጸሎት ነው። እምነትና ጸሎት እንደ አንድ ሳንቲም ሁለት ገጽታዎች ናቸው። የፈለገ ያህል እምነት ቢኖራችሁ ያለ ጸሎት የሚሆን ነገር የለም። ያለ ጸሎትም የሚዳብር እምነት የለም። ስለዚህ ወገኖች ይሄን ዛሬ ማለዳ በጌታ በኢየሱስ ስም ይስተካከላል ብዬ አምናለሁ። ሃሌሉያ። ሕይወታችን ራሱ የተቀመረውና የተሰራው በጸሎት እንዲኖር ነው። በጸሎት መኖር ማለት በእግዚአብሔር መኖር ማለት ነው። እግዚአብሔር ናችሁ ያለንን የምንሆነው ታደርጋላችሁ ብሎ ያሰበውን ዓለም ሳይፈጠር ማድረግ የምንችለው እንዲኖረን የሚፈልገውን ነገር ሊኖረን የሚችለው ታሳቢ የተደረገው እርሱ ከእኛ ጋር ተደምሮ ነው። ብቻችን አይደለም። ያንተና ያንቺ የከበረ ሕይወት ታሳቢ የተደረገው እግዚአብሔር ካንተ ጋር ካንቺ ጋር ተደምሮ ነው። ጸሎት ደግሞ እግዚአብሔርን ከእኛ ጋር የሚደምር ኃይል ነው። እግዚአብሔር ከእናንተ ጋር ካልሆነ እግዚአብሔር ወደ ያዘላችሁ የከበረ ውብ የሆነ ያማረ ሕይወት እናንተም ወደምትመኙትና ወደምትጎመጁለት ሕይወት ልደርሱ አትችሉም። እስኪ በሉ የኔ ያማረ ሕይወት በሉ እስኪ የከበረ ፍጻሜ ታሳቢ የተደረገው እኔና እግዚአብሔር ተደምረን ነው። የኔ ድርሻ አለ፣ የእግዚአብሔር ድርሻ አለ። እግዚአብሔር በሕይወቴ የሚጨመረው በጸሎት ነው። ለዚህ ነው አሁን ለምሳሌ የሚጸልይ ጸሎቱ መልስ የሚያመጣለት ሰው ከተራ ሰዎች እየተለየ ይመጣል። እውቀት ቢኖራቸውም፣ ጥበብ ቢኖራቸውም፣ ችሎታ ቢኖራቸውም የሚጸልይ ሰው ግን ከነሱ ላቅ ያለ ስኬትና ሕይወት ታዩበታላችሁ። የተቀባን አገልጋይና ያልተቀባን አገልጋይ ስታዩ በውጤቱና በፍሬው አንድ አይነት አይደለም። የተቀባው ሌላ ኤክስትራ የሆነ ውጤት የተቀባ ሰው ላይ እናያለን። ምክንያቱ ምንድን ነው? ሰውየው ሲደመር ቅባቱ ነው አገልግሎቱን የተለየ ያደረገው። ለምን? የተጠራነውም የተፈጠርነውም የእግዚአብሔር ኃይል ሲደመር የእኛ ውጤት እንዲያመጣ ነው። እኔ መናገር ይኖርብኛል፣ የፈለገ የተቀባ ብሆን ማስተማር ይኖርብኛል፣ መስበክ ይኖርብኛል፣ የእኔ ድርሻ ነው። ግን ደግሞ የምሰብከውን የማስተምረውን ውጤት እንዲያመጣ ማድረግ ደግሞ የቅባቱ ድርሻ ነው። ቅባቱና እኔ የተፈጠርኩት ሰው ስንደመር አገልግሎቱን የክብር ያደርገዋል ማለት ነው። እኔ ብቻዬን ስቆም አገልግሎቱን የሰው ያደርገዋል። እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘልኝ ያሰበልኝ አይነት እንዳይሆን ያደርገዋል። ሕይወትም እንደዚሁ ነው። ማንኛውም የሕይወት ጉዳያችን እግዚአብሔር ሲጨመርበት ማለት በተለምዶ አነጋገር አይደለም ሲጨመርበት ምለው በሁሉ ነገራችን ታምነን እንግዲህ እግዚአብሔር ይጨመርበት ምንለው አይነት አይደለም። ያለሱ የማይሆን ሲሆን ማለት ነው። ያኔ ሕይወታችን ወደ ከበረ ፍጻሜ ይመጣል። ከኔ ጋር ናችሁ? ግልጽ ነው አይደለም? ስለዚህ እግዚአብሔር ሲደመር እኔ በሉ እስኪ ይሆናል የከበረ ፍጻሜ። እግዚአብሔር ሲደመር እኔ በሉ እስኪ ይሆናል ያማረ ፍጻሜ። ክብር ለጌታ ይሁን። እንዴት እግዚአብሔር እኛ ጋር ይደመራል? ጸሎት መደመር ነው። ክብር ለጌታ ይሁን። ስለዚህ ይሄ ሁሌ የሚሰራ ቀመር ነው። አንድ የዳነ ሰው ሕይወት ከአሮጌ ፍጡርነት ወደ አዲስ ፍጡርነት የመጣው በሱ ሕይወት እግዚአብሔር ሲገባ ነው። እግዚአብሔር ሲጨመር አዲስ ሰው ሆነ ማለት እግዚአብሔር ወደ ያዘለት እውነተኛ ማንነት
ከዋራዳ ማንነት ወደ ከበረ ማንነት፣ ከሞተ ማንነት ወደ ህይወት ማንነት የሚሻገረው እግዚአብሔር በመንፈሱ አማካኝነት ወደ ህይወቱ ሲገባ ነው። ኢየሱስ ወደ ህይወቱ ሲገባ ነው። ኢየሱስ ወደ ህይወቱ ያልገባ ሰው በመጽሐፍ ቅዱስ ቋንቋ ተራ ሰው ይባላል። ጀስ ሰው ብቻ ይባላል። በአንደኛ ቆሮንቶስ ምዕራፍ 3 ቋንቋ ሰው ብቻ ይባላል። ኢየሱስ የገባበት ሰው ግን አዲስ ፍጥረት ይባላል፣ ወይም ሱፐርማን ይባላል ማለት ነው። ከሰው የተለየ ሰው ማለት ነው። እናንተ ከሰው የተለያችሁ ሰዎች ናችሁ። መጽሐፉ ነው የሚለው ከሰው የተለያችሁ ሰዎች ናችሁ። ለምን? እናንተ የሰው ህይወት ብቻ አይደለም ያላችሁ። አንድ ቀን ጌታ ኢየሱስን በጸሎት ና ወደ ህይወቴ ግባ ስትሉት ኢየሱስ ወደ ህይወታችሁ ገብቷል። ኢየሱስ ወደ ህይወታችሁ ሲገባ የእግዚአብሔር ህይወት ከእናንተ ህይወት ጋር ተቀላቅሏል። ያኔ አዲስ ፍጥረት ሆናችኋል። ይሄ አዲስ ፍጥረትነታችሁ ከተራ ፍጥሩ ለይቷችኋል። ከምድራዊ ሰማያዊ አድርጓችኋል። ከሰው ልጅነት ወደ እግዚአብሔር ልጅነት አሻግሯችኋል። ከኃጢአተኝነት ወደ ጻድቅነት ለውጧችኋል። አሜን ነው። ይሄ ለሁሉ ህይወታችን የሚሰራ ነው። ለዚህ ነው ጸሎትን እንቅፋት ማስወገድ ያለብን። ስለዚህ ጸሎት እግዚአብሔርን ከኛ ጋር መደመሪያ ነው። because we are designed to operate with God design ስንደረግ እንደ ሰው ሰው የሚባል ብሎ እግዚአብሔር ዲዛይን ሲያደርገን በእግዚአብሔር መንፈስ የሚሰራ በእግዚአብሔር ጸጋ የሚሰራ ከእግዚአብሔር ጋር የሚሰራ በእግዚአብሔር የሚሰራ ታስቦ ነው የተሰራው። ካሁን በፊት አንድ ነገር ነግሬያቸዋለሁ። በናፍጣ እንዲሰራ ዲዛይን የተደረገን መኪና በውሃ ማሰራት አይቻልም። because by design እንዲሰራ ዲዛይን የተደረገው በናፍጣ ነው። ሰው ዲዛይን የተደረገው ለዚህ ነው። ህይወቱ ሚንከራከሰው ሚጨሰው ሚቆመው ሚሞተው በእግዚአብሔር እንዲሰራ የተፈጠረ ሰው በራሱ በመጠጥ በሲጋራ በጭስ በአሽሽ በጫት ሊያሰራው ሲሞክር ይጨሳል ይወላልቃል። እንድትሰራ የተፈጠርከው በመንፈስ ቅዱስ ነው። ለዚህ ነው ቦይን ጠጅ አትስከሩ በመንፈስ ይሙላባችሁ እንጂ የተባለ መንፈስ ይሙላባችሁ በጌታ በኢየሱስ። you are designed እስኪ በሉ ዲዛይን የተደረኩት በሉ እስኪ በመንፈስ እንድሰራ ነው። በእግዚአብሔር መንፈስ እንድሰራ ነው። እግዚአብሔር መንፈስ ጋር ስንደመር አእምሯችን ራሱ ሻርፕ ይሆናል። የማሰብ አቀማችን የመረዳት አቀማችን አንዳንዴ እኛን መስላ ይመስለናል። ለምን? መንፈስ ከኛ ጋር ባህሪው ምንድነው? በመንፈሳችን ስለሚሰራ ማለት ነው። ግን ፕላን የማድረግ የማሰብ የማድረግ በጣም ፋስት ነው። እንደ ቀርፋፎቹ ቁጭ ብለን ሲምፖዚየም ምናምን መጥራት ሁሉ ያስፈልጋል። ጌታ ስሙ ይባረክ። ስለዚህ እውነተኛውና ኦሪጅናል የሆነው አንተነትህን የምታገኘው በሚመለስ ጸሎት ከእግዚአብሔር ጋር መስራት ስትጀምር ብቻ ነው። እውነተኛ የሆነውን ኦሪጅናል የሆነውን በእግዚአብሔር የተቀየሰውን ዲዛይን የተደረገውን እውነተኛ ማንነትህን የምታገኘው በጸሎት ከእግዚአብሔር ጋር መስራት ስትጀምር ነው። ያን ካልጀመርክ ፌክ ማንነት ነው የምትኖረው ማለት ነው። እግዚአብሔር ያሰበው ሳይሆን እግዚአብሔር ያላሰበው፣ እግዚአብሔር የቀረጸው ሳይሆን እግዚአብሔር ያልቀረጸው፣ ህብረተሰብ የቀረጸው፣ አካባቢ የቀረጸው፣ ቤት የቀረጸው፣ ራስ የቀረጸውን ህይወት መኖር ትችላለህ። እግዚአብሔር ግን የቀረጸውን ያን ክቡር ህይወት ያን ከፍ ያለ ህይወት መኖር የምትጀምረው መቼ ነው? ከእግዚአብሔር ጋር በጸሎት መስራት ስትጀምር። አሜን ነው። ክብር ለጌታ ይሁን። ካለዛ አይሆንም። እንዲህ አይነት ህይወት እኔ ማቀው ህይወት ሳይሆን እግዚአብሔር ያወቀውን ህይወት መኖር አለብኝ። እዚህ ያለውን ሳይሆን አንኳኩቼ ተከፍቶልኝ ማገኘውን ነው መኖር መፈልገው። የሰው አይን ያላየው የሰው ጆሮ ደግሞ ምን ያላለው በሰውም ልብ ምን ያላለው ያልታሰበው እግዚአብሔር ለሚወዱት ላንተም ላንቺም እግዚአብሔር ያዘጋጀው አንቺ ያላሰብሽው አንተ ያላሰብከው በአይን ያላየው በጆሮም ያልሰማው እግዚአብሔር ለምትወደው ላንተ የተዘጋጀ የከበረ ነገር አለ።
ያ ግን ስታንኳኳ ነው የሚከፈተው። ስትጠይቅ ነው የሚለቀቀው። ክብር ነው። ጌታ ስሙ ይባረክ። ለግዴለሽ ሰው የሚያደርገው አይደለም። ክራይቴሪያ እኮ ነው። እግዚአብሔር ምን ለሚሉት ነው የሚለው? ለሚወዱት ያዘጋጀው ክራይቴሪያ ነው እሱ። ክብር ነው። ዝም ብሎ ላልፎ ያጅ ሁሉ እግዚአብሔር የከበረን ነገር አይሰጥም። ጸሎት ደግሞ ያን ነገር ምን ያህል እንዳከበርከው ምን ያህል ደግሞ እግዚአብሔር እንደወደድከው ማሳያ ነው። ከእግዚአብሔር ጋር መቆየት እየከበደህ እግዚአብሔርን ወደዋለሁ ማለት አይቻለም። ሰው ከሚወደው ጋር ረጅም ሰዓት ማሳለፍ አይከብደውም። ጸሎት እንግዲህ ለሕይወታችን ምን ያህል ወሳኝ እንደሆነ ከገባን ማንኛውንም ጸሎታችን እንዳይመለስ የሚከለክለን እንቅፋት ሁሉ ለማስወገድ እንቆርጣለን ማለት ነው። እሺ ኦኬ አንልም። አዎ አውቃለሁ እሷን ይቅር ካላልኳት ጸሎቴ እንደማይሰማ አውቃለሁ፣ ግን ብለን አንሄድም። ምን ያህል ከክብር እንደሚያጎለን ከገባን፣ ምን ያህል ከከፍታ እንደሚያወርደን ከገባን እንደዛ አንልም፣ ቸልተኛ አንሆንም። እግዚአብሔር ዘመናችሁን ይባርከው። ኦኬ ወደ ደንቃራዎቹ ልምጣ ከጊዜ አንጻር። የመጀመሪያው ደንቃራ አንድ አለማመን ነው። አን ብሊፍ የሚባል አለማመን። በሉስኪ ጮኩ በሉና። የማማቀው ነው ትል ትችላላችሁ፣ ግን እኔ እኮ አምናለሁ። አዎ ያዕቆብ ምን አለ? አጋንንትም እኮ እግዚአብሔር እንዳለ ያውቃሉ፣ ይንቀጠቀጡማል፣ ግን የእግዚአብሔር ኃይል ይሰራላቸዋል። ብዙ ሰዎች እግዚአብሔር እንዳለ ያውቃሉ፣ ይፈራሉም፣ ይንቀጠቀጣሉም፣ ግን የእግዚአብሔር ኃይል አይሰራላቸውም። ስለዚህ ስለዛ አይደለም የምናወራው አሁን። ይሄ እምነት ስንል አንድ አምላክ እንዳለ ማወቅን አይደለም። ሜንታል አሰንት አይደለም። በአእምሮ መቀበል አይደለም። እምነት የልብ ጉዳይ ነው ወገኖቼ። ማመን ስንል የሚያካትታቸው ነገሮች አሉ። እነሱን ልንገራቸው። በሁለተኛ ዜና 7:14 ላይ የምንወደው የጸሎት ቃል አለ። በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን ምን አደርጋለሁ አለ። ትምህርቱ ሁሉ እዚህ ላይ እንደውም ሳየው አላስተዋልኩት፣ አሁን ነው ያስተዋልኩት። እንዳለ እዚህ ጋር አብቅቷል። እንደውም እኔ አሁን ይሄን የጠቀስኩበት በሌላ ምክንያት ነው። በስሜ የተጠሩ ብሎ ነው የሚጀምረው። ይሄ እምነትን ያሳያል ማለት ቃል ኪዳናዊ ሪሌሽንሽፕ ያለው። በአዲስ ኪዳን ደግሞ ስንመጣ ከእግዚአብሔር የተወለደ ስትጸልዩ በሰማይ የምትኖር አባታችን ሆይ በሉ ይላል። የመጀመሪያው እምነት ምን ይወልዳል? ከእግዚአብሔር ጋር ህብረትን ይወልዳል። ስለዚህ አንድ ሰው እምነት ሲኖረው ከእግዚአብሔር ይወለዳል፣ ወይም በስሙ ይጠራል። ለጸሎቱ መመለስ አንድ በር ይከፈታል ማለት ነው። ሲጀምር በስሜ የተጠሩ ሁሉም አላለም። ሁሉም ህዝብ ራሱን አዋርዶ አላለም። በስሜ የተጠሩ ይሄ ስፔሻል ስለሆነ ቀጥሎ የሚዘረዝረው ምድራቸውን እፈውሳለሁ፣ ኃጢአታቸውን ይቅር እላለሁ። ይሄ ስፔሻል ኮቨናንት ነው። እግዚአብሔር ስሙ ይባረክ። ስለዚህ እምነት በስሙ እንድንጠራ ያደርገናል። እምነት ከእግዚአብሔር እንድንወለድ አድርጎናል። ስለዚህ አንዱ እምነት እሱ ነው። ይሄ እምነት ምን አይነት እምነት ነው? እግዚአብሔር እንዳለ በልባችን ምናምነው እምነት ነው። በልባችን ምናምነው ኢየሱስ ጌታ እንደሆነ በልባችን ምናምነው እምነት ነው። ዕብራውያን ምዕራፍ 11 ቁጥር 6 ላይ ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። አንድ ሰው ሲጸልይ እግዚአብሔርን እየፈለገ ነው፣ ግን አንድ ነገር ማመን አለበት ወደ ጸሎት ከመሄዱ በፊት። ያ እምነቱ ምንድን ነው? ለሚፈልገው ለሱ እግዚአብሔር ዋጋ እንደሚሰጠው ሪዋርደር እንደሆነ እግዚአብሔርን ማመን ማወቅ አለበት። ኮምፕሌን ማድረግ የለበትም። የመጀመሪያው ነገር ብዙዎቻችን ለምን ብለን የምንጠይቀው ስላላመን ነው። እምነት የለምን መልስ ነው ወገኖቼ። አንድ ሰው ሲያምን አይጠይቅም። እየሰማችሁ ነው? ሲያምን ምን አይልም? አይጠይቅም። ስለዚህ ወደ እግዚአብሔር የሚመጣ ሰው
አንደኛ እግዚአብሔር እንዳለ ቀድምን ብያቻለሁ አንኳኩቼ አንኳኩቼ መጨረሻ ላይ የለም ብዬ እንዳልሄድ የሚያደርገኝ እግዚአብሔር አለ ብዬ ማመኔ ነው። ሁለተኛ ደግሞ ዋጋን ይሰጣል እግዚአብሔር ለሚፈልጉት የሚል እምነት ያስፈልጋል። ወደ ጸሎት ስትሄዱ ለጸሎታችሁ መልስ እንደሚሰጥ ለዚህ ነው ዮሐንስ በመልእክቱ በአንደኛ ዮሐንስ መልእክት ላይ ምን አለ ሲናገር እንደሚሰማን ብናውቅ የጠየቅነውን እንዲሰጠን በዚህ እናውቃለን። እንደሰማን ማወቃችን ብቻ ራሱ እርግጠኛ ያደርገናል። ጌታ ስሙ ይባረክ። ስለዚህ ማመን ስንል በርሱ አለማመን ስንል በርሱ አለማመን ነው። ዮሐንስ ወንጌል ላይ 11 ዮሐንስ ወንጌል ምዕራፍ 11 ከ26 እስከ 27 ላንብበው። እየተባረካችሁ ነው በቃሉ ይጠቅማችኋል። መልካም ክብር ለጌታ ይሁን። እሄ የማርታና የማርያም ታሪክ ነው። ወንድማቸው አላዛር ሞቶ ማለት ነው። ትልቅ ጸሎት ሊጸልዩ ጌታን አስጠሩት። ግን ጌታ የጠየቃቸው ከነሱ የፈለገው ነገር አለ። እንዲያውም ጌታ ኢየሱስ አንድ ጊዜ ሲናገር የሰው ልጅ በመጣ ጊዜ እምነትን ያገኝ ይሆንን? እምነት ቁልፍ ነገር ነው። ስለዚህ እዚህ ጋር ኢየሱስም ትንሳኤና ህይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህን ታምኛለሽን? አላዛር ከመነሳቱ በፊት አንድ ሌላ ዳይሜንሽን ዩ ኖ ፌይዝ ኮረስፖንዲንግ ሬቨሌሽን ይጠይቃል። እስኪ እምነት በሉ እስኪ ተጓዳኝ ቃል መገለጥ ይፈልጋል። እምነት ሁሉም እምነት ተጓዳኝ መገለጥ ይፈልጋል። ጻፉት እሱ ሁሉም እምነት በሉ ተጓዳኝ መገለጥ ይፈልጋል። መፈወስ ነው የምትፈልጉት? በፈውስ ጉዳይ ተጓዳኝ የሆነ ቃል ያስፈልጋቸዋል፣ ለማመን ማለት ነው። ፋይናንሻል ብሬክ ስሩ ነው የምትፈልጉት? በዛ ጉዳይ ተጓዳኝ የሆነ መገለጥ ኮረስፖንዲንግ ወርድ ይጠይቃቸዋል። እዚህ ጋር አሁን የሞተ ሰው ሊነሳ ነው። የሞተ ሰው ከመነሳቱ በፊት ኢየሱስ የሰጣትን ቃል ተመልከቱ። እኔ ምንድን ነኝ አለ? ትንሣኤና ሕይወት ነኝ። ይሄን ታምኛለሽን? እንዴ ኢየሱስ መሆኑን አታምንም? ታምናለች፣ ታምናለች። ግን አሁን ማመን ያለባት ኢየሱስ ምን መሆኑን ነው። ትንሣኤና ሕይወት ለምን? ምንድን ነው ጉዳዩ? ሞት። ስለዚህ ስለ ኢየሱስ ያላት መረዳት ሌላ ዳይሜንሽን ይፈልጋል ማለት ነው። መፈወስ ብትፈልጉ ሌላ የምትፈልጉት ነገር ብትፈልጉ ልክ እንደዚሁ ነው። በዛ ኤሪያ ላይ እግዚአብሔር መገለጥ ይስጣችሁ። ፈልጉ። ያ መገለጥ ሲመጣላችሁ እምነት ይመጣል። እንዴ ኢየሱስ ለሞተው ነገሬ ሕይወት ነው አምናለሁ አለች። ጌታ ስሙ ይባረክ። የጠየቃት ታምኛለሽን ነው። ጸለየች፣ ግን ምን ጠየቃት? እኔ ሕይወትና ትንሣኤ መሆኔን ምን ትያለሽ? ታምኛለሽን? አለማመን ስንል እንግዲህ በዛ ጉዳይ ላይ ብላችሁ ጨምሩበት። በዛ ጉዳይ ላይ አለማመን የጸሎት ምናችን ነው? ደንቃራችን ነው። ውጤት እንዳናገኝ የሚያደርግ ነገር ነው። ለዚህ ነው ብዙ ጊዜ ስናገር አንድ ነገር ጸሎት ዝግጅት ይጠይቃል። ዝም ብሎ መለፍለፍ አይደለም ብራዘር ሲስተርስ፣ ዝም ብሎ የመጣውን በቃ ደደደደደ ብሎ መናገር አይደለም። ዝግጅት ይፈልጋል። የሆነ ነገር ሞቶባችሁ ከሆነ ኢየሱስ ሕይወትና ትንሣኤ መሆኑን የሚያሳምናችሁ መንገድ መሄድ ይጠይቃል ማለት። ከዛ በኋላ አንተ ሕይወትና ትንሣኤ ነህ፣ የሞተብኝን ነገር ማስነሳት ትችላለህ፣ አይ ቢሊቭ ዩ ማለት ይቀላቸዋል በጌታ በኢየሱስ ስም። ያኔ የሞተ ነገራችሁ ይነሳል ማለት ነው። ልክ እንደዚሁ ነው የሚሰራው ጸሎት። ጌታ ስሙ ይባረክ። ለዚህ ነው ጸሎት ያለ ቃሉ አይሰራም ያልኳችሁ ባለፈው። ጸሎትና ቃሉ አብሮ ነው የሚሄደው። አለዛ እምነታችሁ እኮ ማረፊያ ይፈልጋል። ምን ላይ ያርፋል? ምን ላይ ያርፋል? አሁን ኢየሱስ ማረፊያ ሰጣት። እኔ ሕይወትና ትንሣኤ ነኝ፣ ይሄን ታምኛለሽ? ይሄን ካመንሽ ነው ይሄ ሰው ሕይወት አግኝቶ የሚነሳው። ጌታ ስሙ ይባረክ። አቤት ጸሎታችሁ ተተኮሰ ማለት ነው። በቃ ለምን በየቀኑ በሆነ ጉዳያችሁ ላይ መጽሐፍ ቅዱስ ታጠናላችሁ ከዚህ በኋላ ማለት ነው። ዝም ብሎ መጸለይ የሚባል ይሄ ዝም ብሎ ነው ዱዱዱዱ አይደለም። ጸሎት እንደዚህ ነው የሚሰራው ማለት ነው። ጌታ ስሙ ይባረክ። ሰርተ ጸልይ በሉት። አሜን። ጌታ ስሙ ይባረክ። እንግዲህ ይሄ በርሱ ማንነት ማመን ዳይሜንሽኖች አሉት ብያቸዋለሁ። ማመን
ይሄን አለማመን ዳውት ማለት አን ቢሊፍ እንቅፋት ይሆናል ማለት ነው። ባታምን ኑሮ እቺ ሴት ይሄን ታምራት ታይም። ሁለተኛ በፈቃዱ አለማመን ራሱ የጸሎት እንቅፋት አለማመን ነው። ዳውት ስንል በራሱ አለማመን ነው። ህይወትና ትንሳኤ ነው ይሄን ታምኛለሽ አላት። አዎ አንተ የሕያው እግዚአብሔር ልጅ መሆነህን አምናለሁ። በርሱ ማመን ማለት ነው። Who is ለናንተ እግዚአብሔር ማን ነው ሚለው እሱ ወሳኝ ነው። ሁለተኛ በፈቃዱ ማመን ይጠይቃል። ስለዚህ ፈቃዱን ዕውቀት በእግዚአብሔር ቃል ማወቅ ያስፈልጋል። በፈቃዱን ማመን ይሄን ነገር እግዚአብሔር ሊሰጠኝ ፈቃዱ ነው ወይ ብለን እናውቃለን። ያወቀነውን እናምናለን። ሶስተኛ ደረጃ አለማመን ስንል ሌላው አለማመን በችሎታው አለማመን እንቅፋት ነው። ለምሳሌ ሳራ እኔ የሴቶች ወግ ያቆመብኝ እንደዚህ ሆን በእውኑ ይሄ ነገር ይሆንልኛልን ብላ ሳቀች ይላል። ከዛ እግዚአብሔር የሰጣት ያው ስለወደዳት ምንድነው በእውኑ ለእግዚአብሔር የሚሳነው ነገር አለን? ይሄ ቃል አለማመንን ከሷ አስወገደው። ጌታ ስሙ ይባረክ። እስኪ በሉ ቃል በሉ እስኪ አለማመንን ያስወግዳል በሉ እስኪ። ኃይል አለው እግዚአብሔር ቃል ይሰራል። ጌታ ስሙ ይባረክ። አዎ ዘፍጥረት ምዕራፍ 18 ቁጥር 14 ላይ ታገኙታላችሁ። በእውኑ ለእግዚአብሔር የሚሳነው ነገር አለን? በቃ ከዛ በኋላ መልሱ ምንድነው? አረ በፍጹም ነው። ጌታ ስሙ ይባረክ። ችግሯ ምንድነው? እግዚአብሔር ይሄን ይችላል ብላ የማመን ችግር ነበረባት። እግዚአብሔር ቃል ሰጥቶ አስወገደላት። ጌታ ስሙ ይባረክ። በኢየሱስ ስም ህይወታችሁ እንደዚህ ቀና ይሁን። አሜን። ሃሌሉያ። ክብር ለጌታ ይሁን። አንድ ታላቅ እግዚአብሔር ሰው እንዲህ አለ፣ Feed your faith. Your doubt will die in hunger. እምነትህን መግበው አለማመንህ ተርቦ ይሞታል። እምነትህን ሁሌ ስትመግበው አለማመን ምን ሆኖ ይሞታል? ተርቦ ምን ይላል? ብዙ ጊዜ ግን አለማመንን ነው። በሐሜት እንመግበዋለን፣ በወሬ እንመግበዋለን። አሁን ኢንተርኔት አለ። በኢንተርኔት አሁን ሲያማችሁ ስለዛ በሽታ ከመታጠኑ ስለፈውሳት ነው። እየሰማችሁ ይላል። ይሄ በሽታ ምንድን ነው የሚያረገው? ራስን ይከካል፣ ወገብን ይቆርጣል፣ እጅን ያደነዝዛል። በቃ አለቀልኝ ብላችሁ ኮሮና ገደለኝ ከምትሉ ጌታ ስሙ የተባረከ ይሁን። በመገረፉ ቁስል ምን ብለሃል? ተፈውሰሃል። እሱ ሸክማችንን ተሸከመ። ጌታ ስሙ የተባረከ ይሁን። በቃ እሱን ፊድ ስታደርጉ አለማመን ተርቦ ምን ይላል? ይሞታል። ፈውሳችሁ ፈጥኖ ይመጣል። ስሙ ይባረክ። እስኪ በሉ እምነትን ስመግብ በሉ እስኪ አለማመን በረሃብ ይሞታል በሉ። መፍትሄው እሱ ነው። ጌታ ስሙ ይባረክ። ሃሌሉያ። ማቴዎስ 9:28ንም ጨምሮት ዘፍጥረት 18:14 ማቴዎስ 9:28 ላይ እውሮች መጡ እና እንዲፈውሳቸው ሲጠይቁ ይሄን ማድረግ እንድችል ታምናላችሁን? ይሄን ማድረግ እንድችል የጌታን ችሎታ መጠራጠር ደንቃራ ነው ለጸሎት ህይወታችን። ስትጸልዩ በዚህ መታጠቅ ያስፈልጋል። ፈቃዱን ማመን፣ ችሎታውን ማመን፣ ማንነቱን ማመን። ጌታ ስሙ ይባረክ። በማንነቱ አምናለሁ በሉ እስኪ። ፈቃዱን አምናለሁ፣ ችሎታውን አምናለሁ። ያለ ማመን እንቅፋት ጸሎቴን አያደናቅፍም በሉ እስኪ። ሁለተኛው ደንቃራ ኃጢአት ነው። ኃጢአት ቅድምም ያነበብነው ላይ እዛው ላይ ሁሉ ነገር ተጽፏል ያልኳችሁ ለዛ ነው። ግን በኢሳይያስ 59 ቁጥር 1 እና 2 ላይ አስገራሚ ቃል ተጽፏል። ኢሳይያስ 59 ቁጥር 1 እና 2 እነሆ የእግዚአብሔር እጅ ከማዳን አላጠረችም። ዛሬም ማለት ነው። ጌታ ስሙ ይባረክ። እግዚአብሔር ምን ይያለ ነው? አሁንም ያዳንኩ ነው። አሁንም ጸሎትን እየሰማው ነው። አሁንም ታምርን ያደረኩ ነው። አሁንም ድንቅ ያደረኩ ነው። አንዳንድ ሰው ምን ይላል? ድሮ ነበር እንጂ እግዚአብሔር የሚሰራው ስለሚል ነው። እግዚአብሔር እነሆ የእግዚአብሔር እጅ ከማዳን ምን አላደረገችም? አላጠረችም። ጌታ ስሙ ይባረክ። እኔ የጥንት አይደለሁም ያሁንም ነኝ ማለት ነው።
ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች። እዚሁ ላይ ኢሳይያስ 58 ላይ ስታነቡ ጾምን ምንም አላልክም፣ ጸለይን ምንም አላልክም ትሉኛላችሁ ይላል። አያችሁ የጸሎት ደንቃራ ነው ኃጢአት የሚባለው። ኃጢአት የጸሎት ግድግዳ ነው። እግዚአብሔር እንዳታዩ፣ እግዚአብሔር እንዳትሰሙ፣ እግዚአብሔር እንዳይሰማችሁ፣ እግዚአብሔርም እንዳያያችሁ የሚከለክለው ምንም ነገር የለም ከኃጢአት በቀር። ኃጢአትን መጥላት ያለብን የሕይወታችን እጅግ ክፉ አደጋ ስለሆነ ነው። ክብር ለጌታ ይሁን። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮ ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች ለይታለች እንዳትገናኙ አድርጓችኋል። ጸሎታችሁ እንዳይመለስ ያደረገ በደል የሚባል ነው። እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል፣ እንዳይሰማ። ለዚህ ነው ከኃጢአታቸው ቢመለሱ እሰማቸዋለሁ፣ ምድራቸውንም እፈውሳለሁ። ጸጋ ከኃጢአት እንድንመለስ ጉልበት የሚሰጥ ኃይል ነው። የኢየሱስ ደም ከኃጢአት ስንመለስ የሚያነጻ ኃይል ነው። እግዚአብሔር ስሙ የተባረከ ይሁን። መፍትሄ አለ፣ ከኃጢአት መመለስ ንስሐ መፍትሄ አለ፣ በኢየሱስ ደም መታጠብ መፍትሄ አለ። ነገር ግን ይሄን ሳናደርግ ዝም ብለን የምንጸልይ ሰዎች ሃይማኖታዊ ጸሎት ነው የምንጸልየው። ይሄ ንስሐ ምላችሁ ከኃጢአት መመለስ ምላችሁ ነገር ደግሞ ልማዳዊ አይደለም። በቃ በጸለያችሁ ቁጥር ማልቀስ ማንባት ፎርዋት ለምንድን ነው የምታለቅሱት? ንስሐ ማለት አቅጣጫን መቀየር ማለት ነው። በድላችሁ ከሆነ ላለመበደል፣ አስቀይማችሁ ከሆነ ላለማስቀየም ስትወስኑ ነው ንስሐ ገባችሁ የሚባለው። አቅጣጫ መቀየር ነው እንጂ ተንበርክኮ ማልቀስ ማንባት አይደለም። ብዙ ጴንጤ ተንበርክኮ ያነባል፣ ሲነሳ ግን ሄዶ ይጣላል። ምንድን ነው ያ? ለዚህ ነው የጸሎት ኃይል የሌለው። ንስሐ የምናውቀው ነገር ነው። ምንድን ነው የበደልሽው? ምንድን ነው የበደልከው? ምንድን ነው እንደ እግዚአብሔር ቃልና ፈቃድ ያልሆነ ነገር ያደረግከው? ያን ተናዘዘው በእግዚአብሔር ፊት። በኢየሱስ ደም ታጠብ። የልጁ የኢየሱስ ደም ከኃጢአት ሁሉ ያነጻል። ያን ጊዜ ግድግዳ ይፈርሳል። እግዚአብሔር ስሙ ይባረክ። በእግዚአብሔርና በእኛ መካከል ያለ ግድግዳ እኔ ዳግመኛ ተወልጃለሁ የንጉሥ ልጅ ነኝ ኖ ያ ጸሎት እንዲሰማ አያደርገውም። በኃጢአት ብንመላለስ ግን ደግሞ ኅብረት አለን ብንል እንዋሻለን ይላል አንደኛ ዮሐንስ ላይ ምዕራፍ አንድ ላይ። ልክ ነው የእግዚአብሔር ልጅ ነህ፣ ልክ ነው ዳግም ተወልደሃል፣ ልክ ነው በመንፈስ ቅዱስ ተሞልተሃል፣ ግን ኃጢአት ካለ ግን ግድግዳ ነው ብራዘር። ይሄ ለቃል ኪዳኑ ህዝብ ነው የተነገረው። ቃል ኪዳን አላቸው፣ ግና እየሰማችሁ አይደለም አለ እግዚአብሔር በነቢዩ። በእናንተና በእኔ መካከል ኃጢአታችሁ ለይታለች አለ። ጆሮዬ እየሰማ ነው፣ እናንተ አይሰማም ነው የምትሉ? እሰማለሁ፣ ግን የእናንተን ነው የማልሰማው አላቸው። ይሄ እንቅፋት ከህይወታችን ላይ መነቀል አለበት። ጌታ ስሙ ይባረክ። አይ እኔ አልገባኝም ጸሎቴ ግን አይመለስም ካላችሁ በእግዚአብሔር ፊት ኢቭን ለዚህ መቆየት በጌታ ፊት መልካም ነው። በእግዚአብሔር ፊት ስትቆዩ ስጠኝ ብቻ ሳይሆን ጀስት ቆዩ። እግዚአብሔር በቃሉ ያሳያቸዋል፣ ብርሃን ይልክላቸዋል። አንዴ ነግሬያቸዋለሁ፣ እንደዚህ በጾም በጸሎት የእግዚአብሔርን እጅ የእግዚአብሔርን ክብር ፈልጌ ስጸልይ በአንድ ሌሊት አምስት ስህተቴን አሳየኝ። በቃ በጣም ደግሞ ያው ጌታ ፕሬዘንሱ ሲመጣ ስብርብር ነው የሚያደርጋቸው። እንዲህ ነኝ እንዴ? ወይኔ ወይኔ! ምን እኔ አላውቀውም። ያን ግን ማደርገውና የምኖርበት ህይወት ነው። ማስታወሻ ላይ ጽፌዋለሁ። አንዳንዱ የማይመስላችሁ ነገር ነው። ከቤቴ ጋር ያለኝ ግንኙነት፣ ከሰው ጋር ያለኝ ግንኙነት፣ በአገልግሎት ያለኝ አቋም የማይመስሉ ግን ከእግዚአብሔር በረከት የከለከለኝ ከእኔ ጋር ናችሁ ቅዱሳን አይመስሉም። አሁን ከልጆቼ ጋር ያለኝ ግንኙነት ቅባት ይከለክላል ወይ? አዎ ይከለክላል። አይመስልም ግን ልጄን የምናገርበት ንግግር፣ ልጄ ላይ የምፈጥረው ተጽዕኖ እዚህ እግዚአብሔር ያዘብኝ ነገር እንዳለ ገና ነቢይ ብሩክ ሕፃን እያለ ነው ያኔ አቅም አሁን የራሱ ይመስለኛል። ግን አየሁ፣ በድሪም አየሁ። ተነስቼ ወዲያው ድሪምም ላይሆን ይችላል፣ ያኔ ጸሎት ላይ ስለሆን ድሪም ነው የሚመስለኝ። ተነስቼ ጽፌ እንደገና ልተኛ ስል አሁንም እንቅልፍ ወሰደኝ ስል አሁንም ሌላ አየሁ። አንድ ጊዜ ሳገለግል የነበረኝ ድሮ እና አንዲት እህት እዛ ማገለግልበት ጋር የነበረች እህት ጋር
ስናገር መድረክ ላይ ሆኜ አየሁ። እንዴ ማለት የእግዚአብሔርን ክብር ይከለክላል ማለት ነው? ተነሳው ጌታ ወይ ይቅርበለኝ። ለምን ይሄ እንቅፋት? እኔ ከዚህ መጉደል አልፈልግም። አሁን እየሰማችሁ ነው? አዋረደኝ ማለት ነው። ከዛ ተነስቼ እንደገና አምስት ጻፍኩኝ ባንድ ለሊት። ግን ይሄ ዝም ብዬ ብኖር አይመጣም። የእግዚአብሔርን ፊት ስትፈልጉ የሚመጣ ነገር ነው። ያላንተ መኖር አልችልም በቃኝ ስትሉ የሚመጣ ነገር ነው። እየሰማችሁ ነው ወይ? ከኔ ጋር ናችሁ ወይ? ያላንተ መኖር አልችልም በቃ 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 ስትሉ ያኔ እግዚአብሔር ነው እንዴ ይላል። ነው እንዴ? እንግዲያውማ ይኸውልህ፣ ይሄ እኮ ነው ካንተ ጋር እና በእኔ መካከል ግድግዳ የሆነው። ይሄ ማንነትህ እኮ ነው፣ ይሄ ባህሪህ እኮ ነው፣ ይሄ አለማመንህ እኮ ነው፣ ይሄ ነገርህ እኮ ነው ብሎ እግዚአብሔር ማሳየት ይጀምራል። እናንተ ፍጻሜያችሁን ከወደዳችሁት ያንን እንደ ጠላት ትቆጥሩታላችሁ። ጌታ ስሙ ይባረክ። በእናንተ ላይ እንኳን በአንድ ቀን ሲንጸባረቅ ስታዩ ትበሳጫላችሁ። ለምን? ከምን እንደሚያጎላችሁ ስለምታውቁ ማለት ነው። የእግዚአብሔር ሰው በጣም የታወቀ የእግዚአብሔር ሰው ኤ አለን ዘ ሚራክል ወርኪንግ ፓወር ኦፍ ጋድ የሚል ይመስለኛል ርዕሱን ረስቼ ሊሆን ይችላል። ኢንተርኔትም ላይ የምታገኙት ነገር ነው። እንደዚሁ ይጠማ ነበር፣ የእግዚአብሔርን ክብር ጠማ ነበር። እና ሲታገል ሲጾም ምና አንድ ቀን ጌታ የዘጋው ቤት ውስጥ ተገለጠ፣ መጣ በድምፅ ማለት ነው። ከዛ ምንም በማይሳነው የታምራት ኃይል መንቀሳቀስ ትፈልጋለህ አለው። እንግዲያው እነዚህን ነገሮች ከህይወትህ አስወግዳለሁ። እዛ መጽሐፍ ሲጀምር 13 ሞሉ። የተወሰኑትን ዘረዘራቸው እስከ 11 መሰለኝ፣ ሁለቱን ግን አልነግራችሁም አለ። ትሰናከሉብኝ ያላችሁ አለ። ከዛ በኋላ ልክ ራይት ማድረግ ጀመርኩ አለ። እያስተካከልኩ ጸሎቱ ኦልሬዲ ተሰምቷል፣ ግን መወገድ ያለበት ነገር አለ። ከዛ ስል የመጨረሻውን በቃ ሳስወጣ ከህይወቴ ላይ አለ። ሲሄድ አይነ ስውር ማየት ትችላላችሁ፣ የእሱን ቪዲዮዎች አስደናቂ። ሲጸልይ ዘይት ይፈስ ነበር የሚጸልይበት መሐረም። ከዛ በኋላ ተሰብስቦ እሱ ብቻ ሳይሆን ከዛ የእሱ ፕሬየር ቲም ራሱ ሲጸልይ ዘይት ይፈሳልና ለሰው ሁሉ የሚልኩት ሱፐር ናቹራል የሆነ ዘይት የፈሰሰበት ጨርቅ ነበር። እንደኛ ቀድተዋል ነበር የሚልኩት። በቃ ይቀዳ ነበር፣ ከሰዎች እጅ ይቀዳ ነበር። በ1950ዎቹ ቤት በእኛ ማለት ነው። ክብር ለጌታ ይሁን። ነው ይሄ እንቅፋት ነው። ይነቀል በጌታ በኢየሱስ። እስኪ በሉ ይነቀል በሉ እስኪ ጥልቅ በሉ እስኪ ንስሐ አለ በሉ እስኪ። አዎ ይሄ እንደው በቃ ስር ሰዶ ውስጥ ተቀብሮ የሚኖረው ነገር ተፈንቅሎ የሚወጣበት ማለት ነው። ይነቀል በጌታ በኢየሱስ። ያኔ ሰማይ ክፍት ይሆንላችኋል። ያኔ ስህተታችሁ ሁሉ ከላይ ነው የሚሆነው። ዲፕ ስህተት አትሰሩ፣ ከላይ ነው። ብትቆጡ ከላይ ነው፣ ብትነጫነጩ ከላይ ነው። ከዛ ብላችሁ ወዲያው ትመለሳላችሁ። ያኛው እኮ የጠለቀ ነው፣ እዛ ደም ውስጥ የተቀላቀለ እኮ ነው። እርሱ በጥልቅ ንስሐ ተፈንቅሎ መውጣት አለበት። አሜን ነው ወይ? በኢየሱስ ክርስቶስ ዝም ብሎ ከላይ የሆነ ንስሐ አለ? ጌታ ወይ እኔ በደለኛ ኖ፣ ስብርብር ብላችሁ ውድቅ ድቅ ብላችሁ ራሳቸውን አዋርደው ውርድ ብላችሁ የምትገቡበት አይነት ንስሐ አለ ወይ? እኔ ሞቻለሁ፣ ጠፍቻለሁ፣ እንዲህ አይነት ሰው ነኝ ለካ የምትሉበት አይነት ንስሐ እሱ ጥልቅ ነው። እርሱ ወደ ላይ ያወጣቸዋል። ከዛ በየጊዜው የምትሰሩት ስህተት በጣም ኤሌመንታሪ ስህተት ነው፣ ኢረር ነው። ኃጢአት በሉ እስኪ ደንቃራ ነው በሉ እስኪ። ምሳሌ 15 ላንብብላችሁ። ምሳሌ 15 የኃጥአን መስዋዕት በእግዚአብሔር ዘንድ አጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። እስኪ በሉት የኃጢአተኞች መስዋዕት በእግዚአብሔር ዘንድ አጸያፊ ነው። እንዲያውም መስዋዕታቸው ማለት ነው፣ ተውትና ጸሎታቸው። የቅኖች ጸሎት ግን በሏት በደምብ በእርሱ ዘንድ የተወደደ ነው። አያችሁ፣ ኃጢአት በጣም ከባድ ነው። ቁጥር እዛው ላይ ቁጥር 29 ላይ ደግሞ ብትሄዱ እግዚአብሔር ከኃጥአን ይርቃል፣ እግዚአብሔር ከኃጥአን ይርቃል፣ የጻድቃንን ጸሎት ግን ይሰማል። አዎ በኢየሱስ ጸድቅ ያለው እውነት ነው፣
ግን የኑሮ ጽድቅ እስኪ በሉ የኑሮ ጽድቅ በሉ እስኪ ድገሙት እስኪ እንደገና ድገሙት እስኪ እንደገና ድገሙት እስኪ እንደገና አዎ የክርስቶስ ኢየሱስ ጽድቅ በእናንተ ዕለታዊ ህይወት ሲገለጥ ማለት ነው። ዘካርያስ እንደ ህጉ ጻድቅ ነበር። ከዛ ጸሎቱ ተሰማለት እንደ ህጉ እናንተምና እኔም እንደ ጸጋው ይተበቀብናል ማለት ነው። አሜን ነው። ክብር ለጌታ ይሁን። ልጨርሰው ሶስተኛው ደንቃራ መታወቁት ነው ግን ሚታገለን ሚታገላችሁ ነው ይቅር አለ ማለት። ጴጥሮስ ምን አለ? ባሎች ወይ ሚስቶቻችሁን አታሳዝኑ ጸሎታችሁ ምን እንዳይል አለ? እንዳይከለከል አለ። ደንቃራ ነው ማሳዘን ይቅር አለ ማለት። ጌታ ኢየሱስ ክርስቶስ በሁሉም ስለ ጸሎት በተናገረበት ስፍራ በጸሎት በቆማችሁ ጊዜ በማንም ሰው ላይ አንዳች ቢኖርባችሁ አስቀድማችሁ ምን በሉ አለ? ይቅር በሉ። ምን ማለት ነው? ጸሎታችሁ አይሰማም። ምን ማለት ነው? አሄን ተራራ ተነቀለ ተወርወር ብትሉት ይሆናል አለና፣ ነገር ግን በጸሎት በቆማችሁ ጊዜ በማንም ላይ አንዳች ቢኖርባችሁ አለዛ ተራራው አይነቀልም። ጀስት ጸልያላችሁ ተራራው ይቀጥላል ማለት ነው። ትጸልያላችሁ ነገሩ ይቀጥላል። ነገሩ እንዳይቀጥል የሚያደርግ የእግዚአብሔር ጣልቃ ገብነት በጸሎት ህይወታችሁ እንዲለቀቅ ይሄን እንቅፋት ከህይወት ላይ ነቅሎ መጣል ያስፈልጋል። ይቅር አለ ማለት ቂመኝነት ባህሪ ይሆናል። ሲያድር ሲውል ቂመኛነት ባህሪ ይሆናል። ንክስ ካረግን የማንለቅ ማለት ነው። በየአጋጣሚው ያን ሰው ስለዚህ ማቴዎስ 6 ላይ ስለ ጸሎት ባስተማረበት ላይ 6:14-15 ላይ ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ይቅር ካላላችሁ አሁንም ኃጢአት ምን ይሆናል ማለት ነው? ንገሩኝ እስኪ። ግድግዳ በሉ እስኪ። ይቅር በለኝ ብለንም እንኳን ብንንከባለን ይቅር ካላለን፣ በነገራችን ላይ ለባልንጀራችን ያላደረግነውን እግዚአብሔር ለኛ አያደርግም። ይሄ የጸሎት ህግ ነው። ጻፉት ደብተራችሁ ላይ፣ ሌላ ጊዜ ደግሞ አንብቡት። ጌታ ይባርካችሁ። ለባልንጀራዬ ያላረኩትን በሉ እስኪ እግዚአብሔር ለኔ አያደርገውም። እኔ ይቅር ካላልኩ እግዚአብሔር ይቅር አይለኝም። በሉት በደንብ። እኔ አይደለሁም ኢየሱስ ነው ያለው። እኔ ይቅር ካላልኩ እግዚአብሔር ይቅር አይለኝም። እኔ ካልሰጠው እግዚአብሔር አይሰጠኝም። የጸሎት መልስ ምንድን ነው? ስጦታ ነው። መስጠትን ያልተለማመደ ሰው እግዚአብሔር አይሰጠውም። ለዚህ ነው ጸሎት መናገር ብቻ አይደለም። ኢትስ ላይፍ። ጸሎት ህይወት ነው፣ መናገር አይደለም። መናገር የመጨረሻው ነው። በእግዚአብሔር ፊት ተንበርክኮ መናገር የመጨረሻው ነው። ስሪት ነው ጸሎት። ሃሌሉያ። ግልጽ ነው ያልኩት ያለው? እየገባችሁ ነው በደም? ለዚህ ነው ጌታ ኢየሱስ ምን አለ? አትፍረዱ፣ አይፈረድባችሁም። አትኮንኑ፣ አትኮነኑም። ይቅር በሉ፣ ይቅር ትባላላችሁ። በቃ የምታደርጉት ይደረግላችኋል። ሰጪዎች ናችሁ፣ እግዚአብሔር ጸሎታችሁን ሁል ጊዜ ይመልስላችኋል። ይቅር ባዮች ናችሁ፣ እግዚአብሔር ስትበድሉት ይቅር ይላችኋል። አትፈርዱም በሰው፣ እግዚአብሔር አይፈርድባችሁም። ካልሆነ በምትሰፍሩት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነ፣ የተነቀነቀ፣ የተትረፈረፈ መልካም መስፈሪያ በቅፋችሁ ይሰጣችኋል። ማን ነው የሚሰጣችሁ? እግዚአብሔር። ሉቃስ ወንጌል ምዕራፍ 6 ነው ይሄ ያለው። ሉቃስ 6:37-38 የመጨረሻው ደንቃራ ያው ሌላ እናንተ ጨምሩበት፣ ጥርጥር ነው። ቅድም አለማመን ነው፣ አሁን ጥርጥር ዳውት። ጥርጥር በሉ እስኪ በሉ እስኪ እንደገና። ጥርጥር ምንድን ነው? ካለማመን ይለያል። ጥርጥር አለማመን ቶታል ነው። ጥርጥር ግን እናምናለን ግን እንወላውላለን። መጠራጠር ማለት መወላወል ማለት ነው፣ መንሳፈፍ ማለት ነው፣ በሁለት ሐሳብ ማንከስ ማለት ነው። ጌታ እንዲፈውሰኝ እፈልጋለሁ፣ መታከምም እፈልጋለሁ። ይሄ በሁለት ሐሳብ ማነከስ ይባላል ማለት ነው። ስለዚህ
ጥርጥር ይያለ የጸሎት መልስ የለም። ሁለት ቦታ ላይ ረግጠን ጸሎት አይመለስም ማለት ነው። የጸሎት መልስ ያለው ፍጹም በሆነ እምነት ውስጥ ነው። ፍጹም የሆነ እምነት ማለት ፍጹም ሰው መሆን ማለት አይደለም። በዛ ጉዳይ ላይ ግን ሙሉ የሆነ ምንም የጥርጥር ቅንጣት ያልገባበት እምነትና አቋም ማያዝ ማለት ነው። ጌታ ይፈውሰኝ ይሆን ወይስ አይፈውሰኝ ይሆን ካልን ዳውት ውስጥ ነው ያለነው። ለዚህ ነው ብዙ ጊዜ አንዳንድ ትምህርቶች እግዚአብሔር በሽታን ይሰጣል የሚል ትምህርት ከሰማችሁ ለመፈወስ በጣም ይከብዳችኋል። ይሄን በሽታ ጌታ ይሆን የሰጠኝ ስለምትሉ ማለት ነው። you are in doubt በጥርጥር ውስጥ ነው ያላችሁት። እምነት አያመጣላችሁም እንደዛ አይነት ትምህርት። እግዚአብሔር ስሙ ይባረክ። ይሄን ያዕቆብ በትክክል ገልጾታልና ላነብላችሁ ይችላል። መጠራጠር ማለት ምንድነው አልኩኝ? መወላወል፣ በሁለት ሐሳብ ማንከስ፣ መቀላቀል፣ የእግዚአብሔርን ከሰው የናንተን ከእግዚአብሔር መቀላቀል ማለት ነው። ምን ይላል ያዕቆብ ሲናገር በያዕቆብ ምዕራፍ 1 ቁጥር 6 ላይ? ነገር ግን በምንም ሳይጠራጠር በእምነት ይለምን፣ ማንም ጥበብ የጎደለው ቢኖር ይለምን ብሎ ነው። እግዚአብሔርም ይሰጣዋል ካለ በኋላ ነገር ግን ብሎ ያስቀምጣል ማለት ነው። ነገር ግን በእምነት ምን ይበል? ይለምን። የሚጠራጠር ሰው ምንድነው? ይሄ በእምነት የሚለውን እንግሊዘኛ ቨርዥን ያዛችሁ ሰዎች ማየት ትችላላችሁ። without wavering ነው የሚለው፣ ያለ መናወጥ ነው የሚለው። ይለምን እስኪ በሉ፣ ያለ መናወጥ በሉ እስኪ። ጌታ ስሙ ይባረክ። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላልና፣ አንዴ እንዲህ፣ አንዴ ጸሎት፣ አንዴ እግዚአብሔር፣ አንዴ ሰው፣ አንዴ ምድር፣ አንዴ ሰማይ የሚል ጸሎቱ ኃይል የለውም፣ እንቅፋት አለበት። እርሱን መንቀል ያስፈልጋል። ጌታ ኢየሱስ ደግሞ እንደዚህ አለ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር እምነት አለ፣ ቀጥሎ ደግሞ አለመጠራጠር አለ። ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ማርቆስ ወንጌል ምዕራፍ 11 ቁጥር 23። ስለዚህ አለማመንና ጥርጥርን ማስወገድ ያስፈልጋል። እንዴት እናስወግዳለን? ከእግዚአብሔር ጋር የጠለቀ ህብረት በማድረግ በእግዚአብሔር ላይ ያለን እምነት ያድጋል። የእግዚአብሔር በጎነት፣ ቸርነት፣ ችሎታ፣ አቅም እየገባን ስለሚመጣ ከእርሱ ጋር የሚኖረን ኢንቲሜሲ አለማመንን ያስወግድልናል። በቃሉ በጸሎት ማለት ነው። ከጊዜ አንጻር እናንተ እሱን ሞር ዲቴል በሌላ ጊዜ ሌላ ትምህርቶች ላይ ታገኙታላችሁ። አለማመንን፣ ጥርጣሬን እንዴት እናስወግዳለን? ሙሉ የሆነ የፈቃዱ እውቀትን በማግኘት ሌላው በውሳኔ እንዲና እንዲ ላለመወላወል መወሰን። ጌታ ያደርገዋል ካልን ጌታ ያደርገዋል ብለን መወሰን ይጠይቃል። ተነስተን እንጸልያለን። ብዙ ምለው ቢኖርም ከጊዜ አንጻር ይበቃል። ጌታ ስሙ ይባረክ። እኔ ደስ ብሎኛል የእናንተን አላቅም። ደስ ያለኝ የሚጠቅማችሁን ነገር ስለነገርኳችሁ ነው። የእናንተን አላቅም። እኔ ግን በጣም ደስ ብሎኛል። የሚረባችሁን ነገር እንደሰጣችሁ ስለሚገባኝ በጣም ደስተኛ ነኝ። የጸሎት ህይወታችሁ እንደሚቀየር ስለሚገባኝ በጣም ቀላል ነገር ነው። በጣም የምታውቁት ነገር ነው። ግን መጽሐፍ ቅዱስ ኮብ ሲናገር ጥቃቅኖቹን ቀበሮች ምን በሉልኝ ያለ አጥምዳችሁ ምን በሉልኝ ያዙልኝ። ምን ያደረጉትን የወይኑን ርሻ ምን የሚሉትን የሚያጠፉትን። ብዙ ጊዜ ህይወታችን የሚያጠፋው ጥቅቅን የሚመስለው ሁሌ የምናቀው ነገር ነው። እና የምታውቁትም ቢሆን የጸሎት ህይወታችን የሚያጠፉት ግን እነዚህ ናቸው። ዛሬ ይነቀሉ በጌታ በኢየሱስ ስም። ተወስናላችሁ ዛሬ ገና ኮንፌስ ላስደረጋችሁ ነው። ወስናችሁ ትሄዳላችሁ በጌታ በኢየሱስ ስም። ወስናችሁ ትሄዳላችሁ በኢየሱስ ስም። ሃሌሉያ። ስለዚህ የሚቀጥለውን አብረን እናውጃለን። እስኪ በሉ ከኔ ጋር ከዚህ በኋላ በስሙ ስለተጠራሁና በስሙ ስላመንኩ ታምራታዊ የጸሎት ህይወትን እለማመዳለሁ። የምጸልየውን ሁሉ የሰማዩ አባቴ ይመልስልኛል። አምላኬ እንደ ባለ ጠግነቱ መጠን
አምላኬ እንደ ብርታቱ መጠን አምላኬ እንደ ችሎታው መጠን የሚያስፈልገኝን ሁሉ በክብር በክርስቶስ ኢየሱስ ይሞላብኛል። ከዛሬ ጀምሮ የሞላ ህይወት ለማመዳለሁ። በአምላኬና በኔ መካከል ምንም አይነት ግድግዳ እንዲኖር አልፈልግም አልፈቅድም። በኢየሱስ ደም አስወግዳለሁ። አልጠራጠርም። በእምነት ጸልያለሁ። የበደሉኝን ሁሉ ይቅርላለሁ። በደልን አልቆጥርም። በእግዚአብሔር ፈቃድ ዕውቀት እመላለሳለሁ። በጻድቅ እምነት እመላለሳለሁ። ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ እኔም ከዛሬ ጀምሮ በእምነት መመላለስ ጀምሬያለሁ። ጸሎቴ ሁሉ ይመለሳል። እግዚአብሔር በሉስኪ በጸሎት ውስጥ ያስቀመጠውን የከበረ ኃይል ከዛሬ ጀምሮ መለማመድ ጀምራለሁ። ቤቴ ይለወጣል። አገልግሎቴ ይለወጣል። ሕይወቴ ይለወጣል። እግዚአብሔር አብሮኝ ይሰራል። እኔም ከእግዚአብሔር ጋር እሰራለሁ። እግዚአብሔር ከኔ ጋር ይወጣል። እኔም ከእግዚአብሔር ጋር እወጣለሁ። ሃሌሉያ! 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 ወንድሞች እህቶች እነግራቸዋለሁ፣ እግዚአብሔር ከእናንተ ጋር ሲጨመር፣ እግዚአብሔር ከእናንተ ጋር ሲደመር፣ ብቻችሁን ካደረጋችሁት ሺህ ጊዜ የሚበልጥ ነገር በሕይወታችሁ መሆን ይጀምራል። ሚሊየን ጊዜ የሚበልጥ ነገር በሕይወታችሁ መሆን ይጀምራል። ለሰዎች ሕይወታችሁ መደነቂያ ይሆናል። በጌታ በኢየሱስ ያልቀዳነውን ሪሶርስ ነው እየነገርኳችሁ ያለ። ያልቀዳነውን ከዛሬ ጀምሮ የጸሎትን ኃይል መቅዳት ጀምሮ በኢየሱስ ወደ ነው። አይኖቼን ወደ ተራሮች አነሳው አለ። ከዛ ረዳቴ ግን ከየት ይምጣ? የለም። ብዙዎቻችን አይኖቻችን ወደ ሰው ይችላል ወደ ምንለው አለው ወደ ምንለው ያውቃል ወደ ምንለው ብዙ ጊዜ አንስተናል። ግን አንድ ምስጢር ዛሬ ይግባ። ሄደን በአምላካችን በእግዚአብሔር ፊት አይናችን ወደ አምላካችን ወደ እግዚአብሔር ሲሆን ረዳቴ ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ከዛሬ ጀምሮ የሰማይን ረዴት መለማመድ በሕይወታችሁ ይሁን በኢየሱስ። የጎደለ ነገር አላችሁ? በተፈጥሯዊ መንገድ አልመጣ ያለ ነገር አላችሁ? በእግዚአብሔር ፊት ሆኑና አይናችሁን ሁሉን ወደሚችል አምላክ ወደ እግዚአብሔር አንሱ። ያን ጊዜ በሰው የማይቻል መሆን ይጀምራል። ኤልሳቤትን አስቧት። ዘካርያስን አስቡት። ሃሌሉያ! ህይወታችሁ ይዋባል። አሜን! ዛሬ ወስኑ። ህይወታችሁ ይዋባል። አሜን! ነገራችሁ መዋብ ይጀምራል። አሜን! አገልግሎታችሁ መዋብ ይጀምራል። አሜን! ቤታችሁ መዋብ ይጀምራል። አሜን! ሰለሞን በዳዊት ጸሎት ኖረ። ልጆቻችሁ በእናንተ መኖር ይጀምራሉ። አሜን! የጸሎትን ኃይል ታውቁታላችሁ? እግዚአብሔር እኮ ወደ አብርሃም መጣና አብርሃምን ነገረው። ምን እንዲል እንዲማልድ? ላጠፋት ነው ሰዶምና ጎሞራን አለ። ከዛ ይሄን ያህል ሰው ቢኖር ማለደ ማለደ። ግን መጨረሻ ላይ ሎጥ እና ቤተሰቡ ወጣ ከሚስቱ በቀር። ያንተ የሆኑትን ሁሉ ሰብስብና ይዘውጣ ተባለ ሎጥ። ያ ጣልቃ ገብነት አንድ ሩቅ አገር ባለ ሰው ጸሎት የመጣ ነው። በእናንተ ጸሎት ጣልቃ ገብነት፣ የእናንተ ጸሎት እግዚአብሔርን በማንኛውም ሰው አይነት ህይወት ውስጥ ጣልቃ እንዲገባ ያደርጋል። አሜን። በልጆቻችሁ ህይወት፣ በምታገለግሉ ሰው ህይወት፣ በባሎቻችሁ ህይወት፣ በሚስቶቻችሁ ህይወት፣ በዘመዳችሁ ህይወት፣ በአገር ላይ እግዚአብሔር ጣልቃ እንዲገባ እንዲታደግ ያደርጋል። ለዚህ ነው የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ለምን? የእግዚአብሔርን ኃይል ታስለቀቃለች። የእግዚአብሔርን ምህረት ታስለቀቃለች።
የእግዚአብሔርን በረከት አስለቀቀች። የእግዚአብሔርን ክብር ታስለቀቀች። በጌታ በኢየሱስ ስም ወደዚህ የከበረ ህይወት መግባት ይሆንላችሁ። አባቶ እናመሰግናለን እና ከብርሃለን ስለተለቀቀልን ነገር ሁሉ ስም የተባረከ ይሁን በጌታ በኢየሱስ ስም አሜን። ሃሌሉያ ሃሌሉያ። ለጌታ አንድ ጊዜ ክብር እንስጠውና በክብር እንቀመጥ። ተቀመጡ። እግዚአብሔር ይባርካችሁ።